የምለው ቁርስ ማንላክሽልኝ? ጭራሽ ቁርስ አንድ ይዘሽ እንደዚህ ቆይ ሁለት ሶስ ቢኖርሽ እኮ ከጨረቃ ላይ አፈር ዘግሞ የመጣ ተቀባቢ ስለነታስበልሽ ማለት ነው። ምን አባክ ስለሆን አስቀያሚ ስለሆን እኮ ሽኮኮ በልሻውን ወደ ስራ ሄዳ ይህ ስልክ ቻርጀር ምናምን ከደሞዝ ነው የምቆምደው። ነገሩ ምን ደሞዝ አለ ተጎማምዶ ያለቀ መጥቻ ማቀበልን እንደ አገር ጉዳይ ሚኒስትር እያየሽ አንቺ ነኝ አና ጎሜዝ። አንቺ አትበለኝ ስም አለኝ ያድሮ አኪ ያድሮ እንዳይሆን ቀይሪ። እኔ ምንሽ ለምን ምሳል ጋብዝሽ መቼ ገደርደር ገደርደር ያስፈልጋል። እሺ እንደ ሴቶች ውስጥ አቅማ ነው ግንሽ ከኛ ነገር ነሽ ወይስ ከሴቶቹ ነገር ነሽ?